من اياركش نو ጠጉርሽን ያበጁልሽ ማናት የሚያበት ምታበጠርልሽ በቃ ደረሰችልኝ ደረሰችልኝ ማሻል يا الله كون جلاستان يا ربي ارقات عن ستن يا غفار سلام امتقلن عند النت ازنات ملابن من يارك شنو؟ تقرشن يا بجولش ما ناتي يمي متابترلش ما ينات تنجي ويني تقر القرب شمسيستي ما شاء الله استيستي زور رجعت انت يني عشان كل تستي اري ني لي جمع تقر امنات ما شاء الله خرس اقر رس اقر رس اقر استيستي استي ما شاء الله سفيتش نات ارى فيتش نار اللي من يفلكت اه كوالا نزي ما شاء الله انت በቃ አሁንማ በቃ ልጅህ ለልጅ የሚል ሰው ከመጣ ሰጣለሁ እንዴ በአንድ ጊዜ አማች ለሆን ልታስረጅኝ አይደል አንቺ ኧረ ሴት ልጅ መውለድ ወላሂ አድርጋ ያንጣው ነው ይኸውላችሁ በቃ ሳዱላ ሆነች እኮ በቃ አድጋለች በቃ አንቺ ግን አፍንጫይቱ እስቲ እስቲ ቆይ አፍንጫይቱ ማን ቆርጦብሽ ነው እንደዚህ በቃ ረረረ ጸጉር ወደ አባቱ አይደል እንዴ ማሻአላ አይኔ ጎፈሬ አረ እኔ ጎፈሬ ወላሂ ወደ አባቱ ነው ያምሻ ነው ወላሂ ወደ አባቱ ምን ይሆነ ነው አረ ዝም በይ ሳንቲ ሲ አረ ስበይ እሪ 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 ተመልከች የኔ አሁን ነው የሳሳው እንጂ አመመሽ አንቺ አታሳሚያት እንጂ ልጅን እንደ ምስኪን ነው ልጅ ረረረረረ ቆርቆሮ ነይ ማሻአላ ተባረከላ ሰኪና ታል ታሊ ዝምብየ አልሰራሽ ምንም ቢሆን ማበጥ እስቲ ወዲያ ይው ሰኪና ነያት ወደዛ ዙሪ አይዋ ወደዛ ዙሪና ሰኪና ምን ያረክሽ ነይ ነኑ እናቴ በያት እ የት ይየርሽ ነው የት ይየርሽ እ ባጃጅ ጋ ይዱ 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 አንቺ ረቀስ በይ በያት ነኑ ምቀሳቴም አንቺ እስቲ ልቀቂ አትልቀቂ ሮጥ ሮጥ ትበል እስቲ ሮጥ በይ ነኑ አይዋ ማሻአላ ተበረከለም ዝም በይ ማማዬ ቀስ ብለሽ በቃ ደረሰችልኝ ደረሰችልኝ ቀስ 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 ወርቀልሽ በቃ ሻትሩጭ በቃ ማሻአላ ባጃጅ መጣ ባጃጅ ትፈራለሽ ቢቢ ያለ ነው እሺ እንዴ አንቺ ምን ይባረደ ሙቀት ነው እንጂ ሞቀ እኮ አሁን ናንም እጅ አትፍሪ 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 ነህ እጅ ሮጥ ሮጥ ያለ አይዋ እንደዚህ ዘለላ እንደዚህ እጅ ሮጥ ሮጥ ዘም በይ ማማ ይቀስ ብለሽ እሺ
ايوه ايه ده مدر دك دك ده يدنا من نيدا دك دك لا يا برجي دك لبشو ننم ما نطر مسلش اندي بجش ياشو አይደለም እኔ ያረኩላትንም ቢብላ በየ ይገዛልኝ ማታ ስማ ማን ነበር ያወጡላት እኔ ሄክማ ነኝ አልፋ ሄክማ ሄክማዬ በቃ ሄክማ ወጥቶልሻል ካም በኋላ ስማ ሄክማ ነው አ አሪፍ ስም ነው ሄክማ አይደለ እናታ አጣችላት አ ያጅላት ደከማት እንዴ ይሄ ደሞ አደርከምሽ እንዴ በቃ ሄክማ ታበላለ ሄክማ ሂክማ ጀማል አንቺ ሂክማ ጀማል ነሽ አዎ ዳይሜ ዱሪስቲ አላ እሺ አ አርጋት እንጂ ዲ ዲ ዲ አርጋት እስቲ ታርጋት ያ ያ ነው እስቲ የኔ ቆንጆ የኔ ቡርቲላ እንት መስላልሽ እኔ እንት መስላልሽ አይደል ትመስላልሽ ትመስላልሽ ማማዬ ነው የምትመስለው ነኝ እስቲ እንዳንዳንዳና ፈራን እንዴት ያርጋት እንጂ ያርጋት አይዮ ያርጋት በደም እሺ አርጋ በደም አይዋ አባቢናት አባቢናት ታንጂ አባቢናት እሺ አርጋታ አርጋታ አይዋ አባቢናን ነው ባቢ ባባይን ትወዳለሽ አትውጂ ባባሽን ትወዳለሽ እማዬ ነው የምትወጪው አባሽናት ወጪው ባባዬ